منهج السلفية في مست الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد فيا عباد الله السلام عليكم ورحمة الله وبركاته دمن كرمات ان شاء الله بزي سامنت انقدي يعني يلا اه كل قلف يمن ماريا اه الاسباب الانحرافي اه والافتراق عن منهج السلف اه هو الجهل كسلفوتشاتين منجد ندن كذي كزيان دنرق دن እንድናፈነግጥ የሚያደርጉ ባህርያቶችን እያየን ነው እንግዲህ አንዱ እና ዋናውም ማለት ይቻላል ጀህል ነው ድንቁርና ነው የሰው ልጅ እውቀትን ከራቀ ይታወራል አይኑም ይታወራል ልቡም ይታወራል አላህ ስብን ተላ እንደተናገረው ማለት ነው ምክንያቱም አይነ ሰተን ነበር እንዲያዩ አላዩበትም እያለ ነው ጆሮም ሰተን ነበረ እንዲሰሙበት ልቦናም ሰተን ነበር እንዲረዱበት ይሄን አላደረጉም ይላል ኦላኢከ ከልአናዓም ብሎ እንዲያውም ልክ እንደ እንስሳቶች እንደ ከብት ናቸው ይላል አላህ Subhanahu Wa ስለዚህ ድንቁርና ምናልባት ያ ድህነት ብቻ አይደለም የልቦናም ድህነት ነው የመስማት የማየት ድህነት ነው ድንቁርና ያስተሳሰብ ድህነት ነው አእምሯችን አላህ ስብሓንሁ ወተዓላ እንድናስተነትንበት በተለይ ሐቅን እንድንከተልበት ሐቅን እንድንቀበል የሰጠን ትልቅ አማና ነው ከዚያ ካቀብ ነው ወደ እውቀት እንዳይደርስ ካደረግ ነው አእምሯችን አይለመልምም ሁሌም ይቀጭጫል ሁሌም እኩይ ባህርያቶችን ነው የሚያስበው ሁሌም ግላዊነትን ስሜት ተከታይነትን እያዳበረ ነው የሚሄደው ባለፈው ሳምንት ያየነው ነው ስሜት ተከታይነት ዋናና ትልቁ ምንጩ ጅህልና የፈጠረው ነው እውቀት ላይ ያልተመሰረተ ቁርአንና ሐዲስ ላይ ያልተመሰረተ ዲን ሁለት ነገሮች ከዚያና ከዚህ ከሁለት ጫፎች ይስቡታል በዚህ ያንኛው ስሜት ተከታይነት ይስበዋል በዚህ ደግሞ ድንቁርናው እንደፈለገው እንደፈለገው ያደርገዋል ማለት ነው እና እንሻ አላህ ዛሬ እንግዲህ መظሂሩ ልጀህል የጅህልና መገለጫዎችን እንሻ አላህ እናያለን አንድ ሰው ጃሂል ሲሆን ጅህልናው የሚያስታውቅባቸው ምልክቶች አሉ እነሱንና ሌሎች ተያያዥ ነጥቦችን እናያለን ማለት ነው የመጀመሪያው እንግዲህ ምንድን ነው ተሸዱድ ነው አንዱና የመጀመሪያው የጃሂል መገለጫ ባህሪ ተሸዱድ ብሎ የማይጠበቅበት ቦታ ላይ ያጠብቃል የማይመለከተው ቦታ ላይ ነቢዩን ለህ ሰላት ወሰላም ወዳለሁ ብሎ የውዴታ መገለጫ መውሊድ ነው ብሎ ያጠብቃል የለለ በዲኑ የልለ ትልቅ ቢድ ልናጠብቅ ልናከር የሚገባው በትክክለኛ መረጃ ላይ የሆነውን ብቻና ብቻ ነው ቁርአንና ሐዲስ ሰለፎቻችን አጥብቀው የያዙትን እንይዛለን። ለምሳሌ ተወሒድን የሂጃብ የኒቃብ ጉዳይ የሐያቅ ጉዳይ የሰላት ጉዳይ አጠቃላይ ዒባዳዎች በትባዕ መስፈርት ነቢዩ ለ ሰላት ወሰላም በፈጸሙበት መስፈር የሰለፎቻችንን ግንዛቤ እየተከተል መሄድ ግድ ነው ይሄ ማጥበቅ አይደለም ይሄ ማንኛውም ሙስሊም እለት በዕለት ሊሰራው የሚገባው ግዴታው ስለሆነ ማለት ነው ስለዚህ የመጀመሪያው እንግዲህ የጃሂል መገለጫ ዋናው ምንድነው ተሸዱድ ነው እውቀቱ ቁንፅል ነች ቁርአን ሐዲሱን በሚገባ የማስተንተንና የመረዳት ችሎታ የለም ሁሌም በተረተረትና በቂሷ የታጠረ በመሆኑ አንድ ነገር ላይ ብቻና ብቻ ማጥበቅ ነው ያው የሚያምነው ሸኽ ያለውን ብቻ እየተከተለ ሁሌም በቢዳዕና በሽርክ ሲጨማለቅ ይኖራል ሐቂቃ ወላሂ የሱና ሰዎችን ያክራሪ ሌላም ሌላም ሲባል ይታያል ወላ ዋናው አክራሪ እንዲያውም ቢድዓ ውስጥ ሁሌም የሙጭጭ ብሎ የሙጥኝ እያላል ወጣም የሚለው ነው አክራሪ መባል ካለበትም ማለት ነው አሻፈረኝ የሱና ብርሃንን አልቀበልም ሁሌም ሽርክና ቢዳዓ ውስጥ ነው ሐያቴን ማሳለፍ የሚፈልገው የሚለው ሰው ነው እንዲያውም በዚህ መፈረጅ ካለበት ማለት ነው አላህ ስብሓነሁ ወተላ بقرآن وبسورة البقرة انك الله اندمتو الله يقول الله الله بكم الله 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 لن ما قرم الله يقول ولا يريد يريد بكم العسر ان أنت ان انت الحمد لله دين الاسلام قرنو مالتنا لا ለቀለደበት አይደለም እኛ ብቻ በትክክለኛው በሰለፎች መንገድ ላይ እንሰለፍ ወላ ሁሉም ነገር አልጋ ባልጋ ነው ችግሩ ግን ምንድን ነው እኛ በስሜት አምላኪነት በጅህልና ማናቀውን ነገር የዲኑ አካል ያልሆንን ነገር ለማምጣት ስንሞክር ጥልፍልፍ ብለን ነው ምንወድቀው አደናቅፎ ይጥለናል ራሱ ስራችን የሌለ ነገር ነው ነዋ በሰለፎቹ ያልተሰራውን ነቢዩ ለህ ሰላት ወሰላም ያልደነገጉትን አዳዲስ ሽሪያ እያመጣ ነው ከዚህ በላይ ተሸዱድ የለምና የጃሂል ዋና መገለጫው አንዱ ተሸዱድ ነው እንዲሁም ነቢዩ ለ ሰላቱ ወሰላም በሐዲሳቸው ምን ይላሉ ብኻሪ ባስተላለፉት ሐዲስ ማለት ነው ኢና ሃ ዲን ዩስሩን አሉ ይሄ ዲን ነው አሉ ቀላል ነው አሉ ወለዩሻደ ዲኑ አሓዱን አንድ ሰው በዲኑ ጉዳይ ላይ አያጠብቅም ኢላ ገለበሁ ያሸነፈው ቢሆን እንጂ ይላሉ ምንም እንኳን የቢድዓ ሰዎች የሽርክ አቀንቃኞች በዚህ ዲል ላይ የለለ ነገርን በማምጣት ለማካበድ ቢሞክሩ የዲኖ አካልን ያልሆነን ነገር የዲኖ አካል ለማስመሰል በገንዘባቸው በእውቀታቸው በጉልበታቸው በጀማዓቸው ታ በመንግስት ክንድ ቢታገዙ መጨረሻቸው ውድቀት ነው በቃ ያሸንፈዋል እያሉ ነቢዩ ለ ሰላት ወሰላም ምክንያቱም በጅህልና ላይ የተመሰረተ መሰረት ሁሌም መሰረቱ ያልጠነከረ ስለሆነ መጨረሻ ውድቀት ነው የሚሆነው ለጊዜው ግን ብዙ ጥፋት ሊያመጣ ይችላል ማለት ነው ሌላው ሁለተኛው የደንቆሮ የማሀይም የጃሂል መለያ ባህሪ ምንድን ነው اجتناب الوسطية والسلفية وأهل السنة والجماعة ليلو ومن دنو تككل النوني نبينا عليه الصلاة والسلام صراط المستقيم وسطيا سلفيا من قد مراك لا لمك ما منتات كلم هين تككل برهانا ويقودانا بترد مايت هم جهلنا يور سلو هنا مالتنو الاجتناب الوسطية المأمور بها في الشريعة الإسلامية وهي الاعتدال وهي السلفية بين الإفراط والتفريط قال الله تعالى وكذلك جعلناكم أمة وسطا لتكون لتكونوا شهداء على الناس ويكون الرسول عليكم شهيدا አላህ ስብሓንሁ ወተዓላ በዘ ቁርአን አያ እንግዲህ በሱረት በቀራ እንቀጽ 1 43 ላይ ወሰጥያ ናችሁ እያለ ነው ይህ ትልቅ ማዕረግ ነው የዘ ሰለፊያ ጀማዐ የሰለፍያ መንሃጅ የተሰጠው ልዩ ማዕረግ ኒሀ ማዕረግ ይሄን ወሰጢያ የሆነን ዲን ለመራቅና ብሎውም ላለመቀበል የምናንገራግርበት ትልቁ ችግራችን የብዙዎቻችን ማለት ነው የጅህልና ያመጣው ጣጣ ነው ምክንያቱም ጅህልና ማለት ቀደም ብለንም አይተነዋል የእውቀት ተቃራኒ ነው የትክክለኛው የነቢዩ አለህ ሰላቱ ወሰላም ሱናና የቁርአን ግንዛቤ እጥረት ነው ይሄን አጣን ማለት ደግሞ ሁሌም ሁሌም አላቃ አይኖረንም ይሄንን ብርሃናዊ የሐቅ ጎዳና ሁሌም በጥርጣሪ ማየትና ሐቅን ላለመቀበል ሁሌም እንዳገናገርን ወደ እንዳልን እንዳፈገፈግን እንኖራለን ማለት ነው እንግዲህ ወሰጥያ ማለት ያው አይ አህሉ ተወሱጥ ወልኢዕትዳል ማለት ነው ሚዛናዊ የሆኑ ፍትሐዊ የሆኑ ትውልዶች የተከተሉት ጀማዕ ነው እና እዚህ ላይ ላይ እንግዲህ ሁላችንም ያለንበትን አቋማችንን መፈተሽ ተገቢ ነው ማለት ነው በተለይ በተለይ ብዙ ሰዎች ታ በሰለፎቻችን መንገድ ላይ እንኳ ቀጥ ብለናል የምንል ሰዎች በእውቀት ደረጃ በግንዛቤ ደረጃ ማሻ ሆነን ተግባር ላይ ግን ዜሮ ምን ተግባር ላይ ፈጽሞ ምንም የለለንበት ይሄ ራሱ ቀደም ብለን እንዳየ ነው አንዱ የጅህልና መለያ ባህሪ ነው ምክንያቱም እውቀቱን ከመሸክም ባሻገር በስራም ተተርጉሞ እውቀቱ ተግባራዊ ሊደረግ ስለሚገባው ማለት ነው سلازي وسطية تككلاً ينقل إلى منهاج منقلناو. سلفي يوش وسطية ناتشو الله سبحانه وتعالى بزي من قدي. قرآن وسط جلس على مالتنو. والوسطية في الاصطلاح هي الاعتدال بلا غلو أو تقصير. بشارعه عوي ترقومو وسطية من لو هاي ما تاوي كوانيون عبادون بلا غلو ولا تقصير بلا غلو او تقصير ملوغا ملوم ارقفا درقو سايتو دنبار سالف مكاكل يهونو دينون يمي تقبر نبي عليه الصلاة والسلام تكتاي وسطي ويم سلفي ويم أهل السنة لبالي كلال مالتنا إن شاء الله فالوسطية والاعتدال والسم والسماحة من صفات من صفات السلف الصالح التي تتميز بها عن غيرها من الأمم يقول المصطفى صلى الله عليه وسلم أحب الدين إلى الله الحنفية السمحة إلى النبي عليه الصلاة والسلام الله زند تودا جدين تودا جهيمان مالت حنفية نعلو حنفية مالت توحيدنا شرك انتتو توحيد ما الله هنبا بيتشان ينت مقزات حنفية يبالل الحنفية ملة إبراهيم إبراهيم من قدنا سلزي جاهل هلم ميششو ينن ينبيون عليه الصلاة والسلام منجد يا إبراهيم منجد قد حنفيا اجتناب ميرق ميرغو, كل مسوج أباك شو هي أحباش جمعانو هي أشاعرا فلسفنانو هي إخوان من قدنو وباكش انت ملشي نو بفسهم እንዲህ አይነት ውስታዛ ይቻል አቅም እሱ ነው ኔ እሱ የገባበት እገባለሁ ይህ እኮ አንዱ የጅህልና መለያ ባህሪ ነው አዋቂ ብሎ ማለት በሳል ብልጥ ብሎ ማለት ሁሌም ሐቅን ለመቀበል የማያንገራግር ነው ሐቅን ተቀብሎ ፈትሾ አይቶ የሚያምን ነው ይህ እኮ ነው ሂዳያ አላ የሰጠን ይህ እኮ ነው ተውፊቅ ሂዳያቱ ደላላ ወደ ትክክለኛው መንገድ እንድንጓዝ እንድንሄድ የሚያደርገን ግንዛቤያችን እኮ ነው ሂዳያ ማለት ይኮ ትልቅ የአላህ ስጦታ ነው እኛ ጋር ያለ ልክ እንደ ጋሪ መሸበብ የለብንም ሁሌም ሜዳ እንዳንዴ መቀየር አለብን የምንጫወትበትን ሜዳ ሁሌም አንድ ሜዳ ላይ ስለዚህ ወላሂ ራቅ አድርገን ማሰብ አለብን ይሄ አኼራ ጉዳይ ነው ሁሌም እንደ ተሳቢ ዝም ብለን መጎተት የለብንም ሐቂቃ እኛም አንዳንዴ እየተጎተትን ያለንበትትን ምንከተለው ዋናው የሚስበው ተሳቢውን መኪናው ምን አይነት ነው ብለን ማየት አለብን እንዲሁ ዝም ብሎ ሁሉንም ሓላፊነት እናንተ እንዳረጋችሁ ታርጉት ብለን ሰተን መተኛት የለብንም ቂቃ ነገ ሒሳብ ላይ ሁሉም የየራሱን የየግሉ ፋይል ነው የሚታየው አይ እነገ ስለ ነበሩ መሪዎቻችን ውስታዞቻችን፣ አሚሮቻችን ፋይላችን እነሱ ጋር ይታይ የሚባል ነገር የለም እስ በሱ ሁሉም ይካዳል ነው ያለው አላህ ቁርአኑ ረን ያላውቅልህም ሀታ ሸይጣን ፈላ ተሉሙኒ ወሉሙ አንፉሰኩም ነው የሚለው ሸይጣን ነገ እኔ እናትውቀሱኝ ራሳችሁን ውቀሱ አእምሮ ተሰጥቷቸው ያልተረዳችሁት ነው የሚለው ሀታ ሸይጣን ማለት ነው እንኳን በግለሰብ ደረጃ ዲናችንን አቂዳችንን እንዲሁ ዝም ብለን እንደ ሸቀጥ ሰተን ቀርቶ ማለት ነው ሌላው ሶስተኛው የጃሂል መለያ ባህሪ ምንድን ነው አልእክትፋኡ ቢቅራአት ልቁርአን ወሱና ዱነ ተደቡሪ መዓኒ መዓኒ ሌላው ምንድነው የመይም ሌላው መገለጫ ሌላው የሰለፎችን መነሃጅ አልቀበልም እያለ ወደ ጎን ተንሸራቶ አፈንግጦ የሚቀርሰው ባህሪ ምንድ ነው ቁርአንን አይረዳም ሱናን በሚገባ አያውቀውም ከላይ በቃ ማዕናውን ብቻ ለፍዙን ብቻ የሚያሯሩጠው ቁርአኑ ሊያስተላልፍ የፈለገው መልእክት ምንድነው አንድ ሰለፎቻችን ይህንን የቁርአን አንቀጽ እንዴት ተረዱት ሁለት ከዚያ በኋላ ከእኔ ምን ይጠበቃል ከዚህ ከቁርአን አንቀጽ አኳያ እኔ ምን አይነት አቋም ነው መያዝ ያለብኝ የሰለፎችን አረዳድ ነው የምቀበለው ወይስ የፈላስፋ የስሜት ተከታይ ሰዎችን ብሎ መፈተሽ አለበት ይህናን አያረግም ብዙ ጊዜ ጃይል ሐታ አይኑ ፈጦ ቁርአኑን እያነበበው ሐቅ መሆኑን እያነበበው ትሕሪፍ አድርጎ ወይም አጣሞ ቆራርጦ ነው ለመረዳት የሚሞክረው ሐቂቃ አላሁ አክበር ብዙ ሰዎች እዚህ ላይ ነው እንዲያውም እንዲያውም ከቁርአኑ መልእክት ይልቅ የሙሪዶቻቸውን አሚር ብለው ዋና ብለው የእኛ መድህኖች ብለው ያስቀመጧቸውን ሰዎች ግላዊ ሐሳብና ንግግር ማስቀደም የሚቃጣቸው ብዙ ሰዎች አሉ ሐቂቃ አላሁ አክበር እንግዲህ አስቡ ከቁርአን፣ ከሐዲስ የግለሰብን አስተያየትና አፈ ታሪክ የሚያስቀድም ሰው አለ። ከዚህ በላይ ምን ድንቁርልና አለ ከዚህ በላይ ምን ጭፍን ተከታይነት አለ። ወላ ይሄ ጅህልና የምንለው ጉዳይ የብዙ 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 በሽታዎች ድምር ውጤት ነው ታዲያ መቼ ሐቂቃ ወላ በጅህልና ተሸብበን እያልን ከነቢዩ ለህ ሰላት ወሰላም ትክክለኛ መንገድ አፈንግጠን እስከ መቼ ድረስ ነው ወላሂ ቤተሰብን ገድለን አንዳንዱማ ስብሓንላህ የራሱ ጅህልና ሳይበቃው ቤተሰቡን ሙሉ ቤተሰቡን የሱናን ብርሃን እንዳያጣጥም እንቅፋት የሚሆል ቢዙ ቤተሰብ አለያየን ነው ከዚህ የበለጥ ወላ ትልቅ ጥፋት كزي بلك تلك ودمة أه... هلا منا هنجدي قرآن بميك يا يعلى نبينا عليه الصلاة والسلام حديث بميك كبا كتكك لن يوسو على مقسم ميامت او تاتانو الله بقرآن كتابنا انزلناه اليك مبارك اللي آياته وليذكر أولو الألباب بصورة الصاد انكس هازت اه إلي مالتنا كتابنا أنزلناه إليك ودانت يوردنا ومسحفنا ولال مبارك يتبارك هنا ليدبر آياته انكس وليتذكر ليستنتن وليذكر لمكر لي أولو الألباب يلبون بالتبيتوش دمو لمكروبت ቁርአን አያዎቹን ሊያስተነትኑ ሰዎች ሊገሰጹበት አንቀጾቹን ሊያስተነትኑት ነው ያዋረድ ነው የተባረከ መጽሐፍ ነው ይላል አላህ እየመሰከረለት ነው ቁርአንን የተባረከ ነው ብሩክ ነው ሀሴትን ደስታን ያላብሳል ሽፋኡን ሊማ ፊ ልብ ላይ ላለ በሽታ መድሃኒት ነው የጅህልና መድሃኒት ነው ቁርአን በሚገባ ከተረዳ ነው ውስጣችን እንዲገባ ካደረግነው ነው ብዙዎቻችን ቁርአንን እንኳ አስተካክለን መቅራት አንችልም ሐቂቃ ነገር ግን እኛው ለዲን እኛው የቆምን እኛው ፈላጭ ቆራጭ እኛው መናሃጅ የምንዘረጋው ነን ብለን ነው የምናስበው አላሁ አክበር በሚገባ ቁርአንን حديثن ብንረዳ ኖሮ ወላሂ ትክክለኛውን መንገድ አንስትም ነበር يقرأنا حديث فهم والله يوفق أنا بتعم تلك فهم بلو مالة السلونة أفلا يتدبرون القرآن أم على قلوب أقفالها إلى الله سبحانه وتعالى قرآن قديه مردات مالت باتشرو كجهل النام اللاك هنا قرآن على مردات براسو إيه ትልቁ የጅህልና መንስኤ ሊሆንም የቻለው ለዚህ ነው ማለት ነው እንሻአላ እንግዲህ ጃሂል እነዚህ እነዚህ ባህርያቶች ይታዩበታል እነዚህን ሁኔታዎች በቀላሉ አንድ ሰው ለቁርአን ለሐዲስ እጅ መስጠት ካልቻለ በሰለፎች መንገድ ላይ ቀጥ ማለት ካልቻለ ياو اه تلك إجهلنا بالشتان الناس ايه بشيء التعيال مالتنه إيه بشيء تورجمو لا تلا يورج أو تجعلت قال إيه مجمعوا الخطا والضلال والإغواء الجاهل بالدين يقع في الخطأ والضلالة والغواية بري لاي جاهل هنسو تفاته لا قال ستة لا قال بس أنا وش لاي እነ እነ ገፍላ፣ እነ ሹብሃ እነ ሸክ ይህ ሁሉ ችግር ስናየው የጅህልና ጉዳይ ነው ሰውየው ተጠራጣሪ ይሆናል ሰውየው በዲኑ ይዘነጋል ሰውየው ውዥንብር ውስጥ ብዥታ ውስጥ ይገባል ሰውየው ሸክ ውስጥ ይገባል ጥርጣሪ ውስጥ ኒስያን ውስጥ ይገባል እርሳና ውስጥ መርሳት ያመጣል እነዚህ ሁሉ ይዘታቸው ቢለያይም ዞሮ ዞሮ በቀጥታ የሚሆን በተዘዋዋሪ ጅህልና የሚያመጣቸው በሽታዎች ናቸው ትልቅ አደጋ ላይ ነው የምንወድቀው ከእውቀት መፈለግ በተዘናጋን ቁጥር ባጭሩ ሁሌም ውስጣችን በብዥታ ነው የሚናገው ያም እየመጣ የፈለገው የጥመት አንጃ እየመጣ እየተሸከመን ነው የምሄደው ቦታው እየገባን እዛ ገብተን ስንገባ ስንወጣ አላሁ አክበር መጨረሻችን ያው አጀላችን ይደርስና አላህ ጋር እንገናኛለን ማለት ነው ሐቂቃ ከዚህ በላይ ላ ከሳራ የለም ሌላው አሁንም እንግዲህ ጃሂል ሌላው ትልቁ አደጋ እንደዚሁ የሚያጋጥመው በጅህልናው ምንድን ነው አልእፍትራኡ ላ ላ ወረሱሊ ላ ለ ወሰለም አላህና ረሱል ላይ ይዋሻል በማያውቀው ነገር ለምንድነው መውሊድን የምንታከብረው ብትሉት አንዱን አንዱ ነቢዩና ነብዩና አለይሂ ሰላቱ ወሰለም ስለመውድ ይላችኋል ከዚህ በላይ ውሸት አለ አላሁ አክበር ከዚህ በላይ በነብዩ አለይሂ ሰላቱ ወሰላም ላይ መቅጠፍ አለ የለም የለም ነገር ነዋ እያመጣ ያለው ሰለፎቻችን ያልሰሩት ነቢዩ ዐለህ ሰላት ወሰላም እንዲ ያላዘዙትን አዲስ እያመጣ ነው አዲስ እየፈበረከ ነው። ይህንን ቢድዐውን ግን በድፍረት ነቢዩና ዐለህ ሰላት ወሰላም የመውደድ የምልክት ነው ይላል ዒባዳ ነው ይላል በእክትላጥ በሽርክያት በቢድዓ የታጀበ ተግባራቱን ማለት ነው بزويت اما تبرنوتش انسان فتش دين داينا تشجروتش كوست اشوال أه الله لاي مغاشاة تن تني على مالتنا ولا تقولوا لما تصف ألسنتكم, السنتكم السنتكم الكذب هذا حلال وهذا حرام لتفتروا على الله لتفتروا على الله الكذب الى الله سبحانه وتعالى እንዲሁ ዝም ብሎ ምላስ እንዳመጣለህ ምንም አይነት እውቀት በለለህ ጉዳይ ላይ ይሄ አራም ነው ይሄ ሐላል ነው አላሁ አክበር ይሄ ጅህልና ያመጣው ጣጣ ነው ፈስአሉ አህለ ዚክሪ ኢንኩንቱም ላተዕለሙን ያለውኛ ሸሪዓችን አላሁ አክበር አሁን ሰዓት ላይኩ የፌስቡክ የዋትሳፕ የማህበራዊ ሚዲያ ሸኾች ተፈጥረዋል ጅህልና የወለዳቸው ጅህልና ያሰከራቸው አላሁ አክበር አላ ይጠብቀን ወላሂ ወላሂ የዝህ ዲን አማና እኛ ላይ ወድቋል እኛ ግን ተጫወትንበት ጥቅም አታለለን አላሁ አክበር ግማሹ ሴት አታለለው አላሁ አክበር ግማሹ ክብር አታለለው ግማሹ ሀምያ ደራ ይዞት ሀቅን ለመቀበል አሻፈረኝ አለ ግማሹ ፖለቲካ ነቀው አላሁ አክበር ግማሹ ለውመተላኢም ግማሹ የላይክና የኮሜንት እስረኛ ሆኖ ቀረ አላሁ አክበር ይህ ሁሉ ጅህልና ያመጣው ጣጣ ነው እንዲህ እየተባለ በሸም በሀፍረት በዩልኝና በይስሙልኝ ተጀቡነን አላህ ላይ መዋሸት የሌለብንን እየዋሸን ኡማውን መሀይሙን ተራውን ህዝብ ወዳልተፈለገ ፊክራ እየገባና ትክክለኛውን የነቢዩና ዓለህ ሰላት ወሰላም ፍኖት እየለቀቀ ነው ይህም እንግዲህ ሌላ ምንም አይነት ጉዳይ አይደለም ጭፍን ተከታይነት ጅህልና እያመጣብን ጣጣ መሆኑን ሊታወቅ ይገባዋል ማለት ነው ሌላው የጅህልና ሌላው ትልቁ ኸጦር ምንድን ነው ሙስሊሞችን ማክፈር ተክፊሩ ልሙስሊሚን ተክፊሩ አህል ስነት ወልጀማዓ ተክፊሩ ሰለፊይን የሱና ሰዎችን ማክፈር ታፔላ መለጠፍ ይሄ ዋሃብያ ይሄ አክራሪ ይሄ ከሌ ይሄ ማለት ነው ምንም እኮ ተጨባጭ ነገር ማስረጃ ያለውም አንድን ሰው ለምንድን አክራሪ የምንትለው ለምንድነው ውሃብያ ምንትለው ብትሉት መደምንትን የለው ይየ ምን ሠራው ነገር አላህን ፍራ ጀነት ክን ኣታበላሽ አኼራህን አታጥፋ ተብሎ ስለተመከረ እና ብቻ ጭፍን ተከታይ ስለሆነ ጅህልና ውስጡን ስላበላሸውና ስላሰከረው ሓቅን መቀበል ኣይፈልግም ብሎ ተመሬት ተነስቶ ብቻ የሱና ውስታዞችን تلاقي تابي لوشن بمالت اف حق ان, ان ابلو انكفاتي من هون بزو سويتش شالن مالتنو قد يؤدي الجهل بصاحبه الى تكفير المسلمين بارتكاب المعاصي وكل من يخالفه في القول او في او الفعل ወሃ አምሩን ፊጋየትል ጋየት እንግዲህ እሱን በቃላትም ይሁን በንግግርም ይሁን በስተሳሰብም ይሁን የተጻረረውን በሙሉ ጃሂል ያከፍራል ይሄ ውሃብያ ነው ይሄ እንዳትቀበል አላሁ አክበር እነሱ ያረዱትን መብላት እንደዚህ ነው ከእነሱ ጋር እንትና አላሁ አክበር ይህ ኮ ትልቅ ትልቅ ኸጠር ነው ትልቅ አደጋ ነው ለምን ሸራቸው ተንኮላቸው ይፋ ስለሆነ ማለት ነው ዓለመል ኢስላም ላይ ያሉ በአሁን ዘመን ያሉ ሁሉም የጥመተ አንጃዎች ስለፍዮችን አይወዱም ለምን ሱና ላይ ጠንካራ ስለሆኑ የእነርሱን ተንኮል በመረጃ ስለሚያንኮታኩቱባቸው ትክክለኛ የነቢዩ ለ ሰላት ወሰላም መንገድ ስለሆነ ምንም አይነት ማምታታት ምንም አይነት ብዥታና ውዥንብር የሌለው መንገድ ስለሆነ ይፈሩታል ገና ከሩቁ ነው የሚርበደበዱት ነው ሁሌም ባጢል ከንቱ አቅም የለውም አርባ ሀምሳ ቮሊዩም የተጻፈለትን ና ባጢል አንዲት የነቢዩ ለህ ሰላቱ ወሰላም ሱናታን ታንኮታኩታዋለች አንድ የቁርአን ሐዲስ ያቀልጠዋል ያሞሻዋል ያንን ቢድዓ አላሁ አክበር ኢነ ልባጢል ካነ ዘሁቃ ነው የተባለው በቃ አላሁ አክበር አላ ከእውነተኛው ጌታ ነው አልሐምዱ በቁርአኑ ነግሮናል ስለዚህ ጅህልናም ቢሆን ያው መጨረሻው ውድቀት ነው ማለት ነው እንሻላ ሌላው የመጨረሻው ጅህልና ደጋ ምንድነው ሱ ظኒ ቢልአኸሪን ሌሎችን መጠርጠር ሀሜት ውሸት እርጥ ቆርጦ መቀጠል የነቢዩና ለህ ሰላቱ ወሰላም ማበላሸት ብለናል ኢፍትራ ቅድም የሱና ሰዎችን በለሉበት መለጠፍ ማማት አላሁ አክበር ይህ ሁሉ ጅህልና ያመጣው አደጋ ነው ሰለፊዮች በለሉበት የተለያየ ታፔላ መለጠፍ በፌስቡክ በዋትሳፕ የሱና ውስታዞችን ወንድሞቻችንን በለሉበት ይሄ ሁሉ ጅህልና ያመጣው ነው اللهم يا أيها الذين آمنوا اجتنبوا كثيرا من الظن إن إن بعض الظن is the رأسا who كجهلنا كجهلنا سبحانه وتعالى وتعالى